ይህ ካፒታል ቢኖርን እኛ አሁን 60 70 ብር ማስር የማሰር ችግር የለም እናስራለን። ቦታው የምታዩት ሴፍ ነው፣ ላዩ ላይ ደንጃ ነው፣ ውሃን ጥፍጣፊ ነው ያለው ነገራት እዚህ በጽሁፍ አስገብቻለሁ። እሱንን የወተት መሸጫ ቦታ አልተሰጠንም እንጂ ወተት ላይ ለምሳሌ ችኛዋ ላም ብቻ እንኳን በቀን በወር 720 ብር ትዘጋለች፣ ችኛዋ አንዷ ላም ማለት ነው። እነዚህ ሁሎች ሲወልዱ ግን እኛ ከዚህ አልፎ ሀዶር ቤት የማለፈን እኛ ባህር ዳር ላይ ቅርንጫፍ ከፍተን ከዚህ በተሻለ ነገር ለማቅረብ በጥራት ያው ጥረት እናደርጋለን። ቁርጥሎ ወደ ስራ የመግባት አቅሙ የለም እንጂ ከመንግስት ስራ ይልቅ እኔ በተለይ በህይወት እውነታም ነግራችሁ መገምገም አልወድም፣ ሊገመግመኝ ሰው አልወድም። ለምን ብትሉኝ ድክመትን የሚነግረኝ አልወድም ማለት አይደለም። በትንሽዬ ገንዘብ ብዙ ሞራላችን እየተጎዳ ነው የምንሰራው። እዚያ ላይ ስንሰራ ሁሉም የመንግስት ሰራተኛ አሁን ጥሩ ኮንዲሽን ላይ ነው ማለት አይቻልም። አሁን እኔ የመንግስት ሰራተኛ ሆኖ ጥሩ በራሱ በደሞዙ ቤት የሰራ ሰው ስለማላውቅ ማለት ነው። ስለዚህ ተደራጅቶ መስራት ኢፌክቲቭ ያደርጋል። ግን ኮመን ኢንተረስት ግሩፕ የሚባለው ግን በአንድ ላይ አይመጣም። አንደኛው ዲግሪ ይሆናል፣ አንደኛው ዲፕሎም ይሆናል፣ አንደኛው ገበሬ ይሆናል። ይህ በአንድ አይነት አቅጣጫ ላለመሄድ ትንሽ ቻሌንጆች አሉ።